هديك فوداي ما هونون عواكم هديك فوداي سرابا صدركوت بدرن دبلان انجتين عفركوت اهلو خاصلين هدن ما عفركوت የገዛገላይን ሳታ እየታዘብኩት የገዛገላይን ሳታ እየታዘብኩት እሳቅ የለኝም ወግ የለኝም ሆዴ ቢደላውማ ሆዴ ቢመቸውማ ከስንቱ በተስማማ የችግር ቅንጥላ ወርቆ ብኝ በላይ ማጣቱን ማስታመም አልቻለም ገላዬ የሰው ፊት እንደ ሳት እሺ በተፈጥሮ ቆንጆ ድምፅ አለ እኔ ጥሩ ከመላቸው ድምፆች እንደመነሻ እንደመጀመሪያ አለ የመርገብገብ ቅላጼው የበዛ ነገር ነው ቅላጼ እንደ ፈርጥ እንደ ጌጥ አይደል እንደ የሆነች ቦታ ቁጭ ቁጭ የሚባል ነገር ነው እና ይሄ ደግሞ የተሰራ ዘፈን ነው አለዛ ደግሞ በራስም ብትጫወተው እኛም ቆንጆ ድምጽ እስካሰማህና እስካዝናናህን ድረስ የግድ ጸጋይን ይምሰልም አንልም ካለባበስ ከመናመን ያሰብኩት ጀምስ ብራውን ምናምን ዘፈን የሆነ ትለዋለ ብዬ ነበር ያሰብኩትና የጃክሰንስ 5 ነው ነው ያስታወሰ አይ በቃ የተባለውን ነገር ነበር እኔም ያሰብኩት የነበረው ጥሩ ጉልበት አለ ግን ቅላጼዎቹ በጣም ይበዙ ናቸው እና ምት ላይም አላየው ምት በምት ደረጃ ዝም ብሎ እንደ ስድ የሆነ ዜማ ወራረድ ሆነ እንጂ ምታዊ የሆነ አከታተል የለው አንነበረው በጣም አሪፍ ነው ጸጋይሸቱን ለመምሰል በፍጹም እንዳትሞክር በፍጹም በድምጽ ማለት ባለባበስ ለራስህ አለ አይደል ልክ እንደዛ ድምጹንም ከሱ የድምጽ ቀለሙን ካራክተሩን ኮፒ ለማድረግ አትሞክር ራስን ይችላል አንተ ጥሩ ድምጽ አይሞን ትችላለህ በጣም ቆንጆ ነው ኃይልህም በጣም ደስ ይላል ስለዚህ ትንሽ ኤዲት የማድረግ ነገር ነው አላለም አንዳንድ ነገሮችን የመቀነስና በደንብ አርጎ መቆጣጠር አላለም ቅላጼ ከበዛ እንደተባልከው ነገር እነሱ የኤዲቲንግ ጉዳይ ነገር ነው እንጂ ከዛ ወጪ ደስ የሚል ጥራት ያለው ድምጽ በጣም ለኔም ደስ ብሎኛል እኔ አዎ እዛ 3 አረንጓዴ አለ 3 አረ ሌላ አረንጓዴ አዋጥ እኔ አረንጓዴው ላይ ቢጫ ይታቀፋል ግድ ነው እዛ ይዘናጋል ያው እንድታቀፋ እንዳትዘናጋ ያለ ስለዚህ አረንጓዴ ያለው ከኋላ ቢጫ አለ ፍራት ምንም ስለነበረ በትበጊዜው ትንሽ ትርፍ ቅላጼው ጣል እና ቢያንስ ትንሽ ካብርጭ ቀርብሎኛል ሶስቱ ዳኛዎች እንደዛ ካሉ እሱ መሸነፍ ነበረበት ማለት የሆነ ነገርም ኮንስስትል በምርጫም በኔድ ብዛት ያለው ነገር ነው የሚያሸንፈው በጣም ደስ ብሎኛል ለሁሉም ለኢትዮጵያ ህዝብ ደስታዬን ለመግለጽ ፈልጋለሁ መልካም ደስ እናመሰግናለን